ላፕቶፖችን ከላፕቶፖች በእናነጻጽር አንተ ላፕቶፕ ጥሩ ነው የምትለው በምንድን ነው? ላፕቶፖች አንደኛ በፕሮሰሰራቸው ነው ፕሮሰስ ማድረግ አቅማቸው በጣም ከፍተኛ መሆን አለበት። ከዛ በመቀጠል ደግሞ ስቶሬጃቸው ጄኔሬሽናቸው ጄኔሬሽኑ በጣም ከፍ ባለ ቁጥር ፕራይስ ላይም ብዙ ዲፈረንስ የሚያመጣው የጄኔሬሽን ልዩነት። ከፕሮሰሰር ቀጥሎ ደግሞ RAM እና ሃርድ ዲስክ ማተር ያደርጋል። ሞዴልም በጣም ማተር ያደርጋል። 500 GB ሃርድ በ8 GB RAM በኮር i5 HP ነው። በ14 ኢንች ስክሪን ነው። በጣም ፖርታብል ነው። 840 የሚባል ሞዴል ነው። ኮር i5 ነው። 6 ጄኔሬሽን ነው። 1 ቴራባይት ሃርድ ዲስክ በ8 GB RAM ነው። በ2.5 ፕሮሰሰር ስፒድ ነው። በጣም ፖርታብል ነው። 8 ጄኔሬሽን ነው። 512 SSD ነው። SSD በጣም ከHDD ይልቅ ስፒድ አለው። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ መስገነኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያየ የቢዝነስ ሐሳቦችን የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነው መረጃ ወደ እናንተ ልናቀርብ በሃይመን ተገኝተናል። ሃይመን ከኬኬር ወረድ ብሎ ወደ ቄራ በሚወስደው መንገድ ላይ የሚገኝ ቢልዲንግ ነው። እዚህ ቢልዲንግ ውስጥ WD ኮምፒውተርና ሌሎች የህትመት ማሽነሪዎችን አስመጪ ድርጅት ውስጥ ነው ያለ ነው። እዚህ ቤት ውስጥ እንግዲህ እንደምታዩት እነዚህ ላፕቶፖች ዛሬ ለእናንተ ለናስቃኝ ወደናል። እነዚህም ብቻ ሳይሆን ቤቱ ደግሞ ከኋላይም እንደምታዩ የተለያዩ ሲስተም ዩኒቶችን፣ የኮፒ ማሽኖችን፣ ፕሪንት ማድረጊያ ከለር ፕሪንቶችን እና ሌሎች ማሽነሪዎችን የሚይዝ ድርጅት ነው። ይህም ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንዲህ አይነት ጠቃሚ መረጃም በነፃ ወደ እናንተ ወደሚያቀርበው የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ። ስቆ ለመግባባት ሳይሳቀቁ ለመሳቅ የውስጥ ደስታችን ንጽብራቅ የሆነውን የጥርሳችንን ጤና መጠበቅ የአይምሯችንን ጤና መጠበቅ ነውና ጊዜ የማይሰጠውን አንገብጋቢ የጥርስ ህመም ጊዜ ሰጥተን እናክሙ። ለሰራተኞች የዱቤ አገልግሎት አዘጋጅተናል። እርስዎ ይዳኑልን እንጂ ቀስ ብለው ይከፍሉናል። ለተማሪዎች፣ ለቤተሰብና በግሩፕ ለምትመጡ ለየት ያለ ፓኬጅ አለን። የምንሰጣቸው አገልግሎቶች የአበቃቀል ችግር ያለባቸውን ጥርሶች በብሬስ ማስተካከል፣ የጥርስ እጥበት፣ የጥርስ ማንጣት ወይም ደግሞ ብሊቺንግ፣ የጥርስ ተከላ አገልግሎት፣ በኢምፕላንት፣ በሴራሚክ፣ በክሮሞ ኮባልት፣ በአክሪሊክ ጥርስና ዚኮሪያል መትከል፣ በተጨማሪም ደግሞ የድድ ህክምና፣ የተቦረቦረ ጥርስ ሙሌትና የኤክስሬ አገልግሎት እንሰጣለን። ማቴ ልዩ የጥርስ ህክምና ክሊኒክ አድራሻችን መድኃኒዓለም ፍላንስ ማርታ ህንፃ አጠገብ ጌትማር ህንፃ ሁለተኛ ፎቅ፣ ስልክ 0966444400 ወይ ደግሞ 0938599913። ማቲ ልዩ የጥርስ ህክምና ክሊኒክ። እሺ ሰላም ሰላም ወንድሞች እንዴት ነው? አለን ገምስ ሰላም ነው? አለን አለን ይመስገነው። እንግዲህ ዛሬ እናንተ ጋር ላፕቶፕ ልንጠይቅ መተናል። ምክንያቱም ብዙ ቤተሰቦቻችን በአሁኑ ጊዜ ላፕቶፕን እየፈለጉ ስለሆነ እናንተ ጋር ደግሞ ቀለል ያሉ ላፕቶፖች እንዳሉ ሰምተናልና እስኪ እባክህ ራስን ከማስተዋወቅ ጀምረህ የምትይዙትን የላፕቶፕ አይነቶችም ጠቅሰህልን ለቤተሰቦቻችን ብናቀርብ። ዳንኤል እባላለሁ። ላፕቶፕና ዴስክቶፕ ሽያጭ ላይ ነው የምሰራው በWD ኮምፒውተር ውስጥ ነው የምንገኘው። ላፕቶፖች ከዝቅተኛ ስፔሲፊኬሽን ጀምሮ እስከ ከፍተኛ ስፔሲፊኬሽን ላፕቶፖች አሉ እናስመጣለን። ላፕቶፖች ኖርማሊ ከማንበቢያ ጀምሮ እስከ ግራፊክስ ካርድ፣ ከፍተኛ የሚባሉት ሶፍትዌሮችን ግራፊክስ ካርድ የሚጠቀሙ ላፕቶፖች ድረስ በተመጣጣኝ ዋጋ እናስመጣለን። ኦኬ፣ በጣም ጥሩ። እሺ፣ እንግዲህ ስለ ላፕቶፕ ስናነሳ ላፕቶፕን ሰው የሚገዛው ከቦታ ቦታ በቀላሉ ይዞ መንቀሳቀስ እንዲችል። በትክክል። አሁን ላይ ደግሞ የምናያቸው ላፕቶፖች ከመንቀሳቀስ ማንሰው በጣም እየሳሱ መጥተዋል። እና እስኪ እናንተ ጋር ምን አይነት ላፕቶፖች ናቸው ያሉት? የበፊቶቹስ እንዴት ናቸው? እነዚህስ ምንድነው ጥሩ የሚያረጋቸው የሚለውን ነገርም ብትነግረን። አዎ፣ በጣም ቤዚካሊ ላፕቶፖች እንዳልከው ከቦታ ቦታ ይዞ ለመንቀሳቀስ ነው። በጣም ስሊምና በጣም ለአያያዝ ምቹ መሆን አለባቸው። ከስፔሲፊኬሽናቸው ጎን ለጎን ማለት ነው። ስፔሲፊኬሽናቸውን ሳያጡት ግን ስሊምና በጣም ፖርታብል ከሆኑ ደግሞ ላፕቶፖች ይመረጣሉ። ከፍ ባለ ስፔሲፊኬሽን ግን በጣም ፖርታብል የሆነ ላፕቶፕ ለከስተመሮች በጣም ኢንተረስትድ ናቸው። እና እነዚህ ላፕቶፖች እንደምታያቸው በጣም ስሊም ናቸው፣ በጣም ሞደርን ናቸው። የቅርብ ጊዜ ማርኬት ላይ ያሉ ላፕቶፖች ናቸው። ስፔሲፊኬሽናቸው በዛው ልክ በጣም ከፍተኛ ነው። ለማንኛውም አፕሊኬሽን ለመጠቀም የተለያየ ጄኔሬሽን አላቸው። ዲቴል ደግሞ እነግርሃለሁ። በጣም ጥሩ። እስኪ ከየትኛውን ጀምር?
لكن لدينا لكالا وسبيكيشن بجمرلا في الجيشن HP لايت بوكي مبال موديلو امسمتو جبرتي بسمت جبرمنو انتل HD graphic card على ويرازو بسالة باتري لفو كامسات بلين كامسات بلين نعم كهولتا متوسط نجر باسرات المتشي امسمتو بر نجر مجتشلال በጣም ጥሩ እሺ እንግዲህ እናንተ ቤት ውስጥ ካለው ዝከተኛ ካልከኝ ላፕቶፕ ነው ጀመር ነው ይሄ ላፕቶፕ ደግሞ ኮር i5 ነው ምናልባትም ከዚህ በታች ኮር i3 ዱዋል ኮር ምናምን የሚባሉት ላፕቶፖች አሉና እናንተ ለምን ነው እነሱን ያለያዛችሁት ለተወሰነ ኮስት ቅናሽ ተብሎ ያለውን ላፕቶፕ ከመግለያት ይልቅ የተወሰነ ብር አዳርጎ አሪፍ ስፔሲፊኬሽን ያለው ወደፊትም ለረጅም ጊዜ ሴፍ ሆነ የምትጠቀምበት አፕሊኬሽን አፕሊኬሽኖችን የምትጠቀምበት ላፕቶፖችን በግል ሪኮመንድ እናደርጋለን ለተወሰነ ብር ቅናሽ ተብሎ ኮርቱዱና ኮራይስሪ ከመጠቀም ይልቅ የተወሰነ ብር አዳርጎ ከፍ ያለ ስፔሲፊኬሽን መጠቀምን ለሁሉም ከስተመሮቻችን እንመክራለን ያ ማለት ግን ኢንተረስታቸው ኮርቱዱና ኮራይስሪ ከሆነ በሚፈልጉት ስፔሲፊኬሽን ማቅረብ እንችላለን ኦኬ ግን እኛ ሪኮመንድ እናደርጋው ስፔሲፊኬሽኑ ከፍ ያለና ባትሪ ላይፉ ሞዴሉ ሪሰንት የሆነ የቅርብ ጊዜ ሞዴል ቢሆን ረጅም ጊዜ ያለምንም ችግር ለማጠቃም የፈለጉትን አፕሊኬሽን እየተጠቀሙ ለማጠቃም አሪፍ ነው በጣም ጥሩ አው ትክክል ነህ እኔም ያንን ሐሳብ ደግፋለሁ ምክንያቱም ብዙ ጊዜ ምን ይሆናል ኮራይ 3 ወይ ደግሞ ዱዋል ኮር እንገዛና የሚያስፈልጉን ነገራት ለማጠቃም ስንል ቢዚ ይሆናል መንቀሳቀስ አይችሉም ከኖት የዘለለ ስራ አይሰሩልንምና ብዙ ሰው ላፕቶፕ ሲባል ሁሉም ላፕቶፕ አንድ አይነት እየመሰለው በተለይ ዲዛይን የሚሰራ ሰው መምረጥ ይኖርበታል ብዬ አምናለሁ ተማሪዎችም ቢሆኑ የኢንጂነሪንግ ተማሪዎች ሲሆኑ ስፔሻሊ መጠንቀቅ ይኖርባቸዋል ምክንያቱም ኢንጂነሪንግ ላይ ስለመጣ እንደ አውቶካድ እንደ ሶሊድ ወርክ እንደ ኢንቨንተሪ እንደ አርኪካድ የሚባሉ በጣም ከባድ የሆኑ ዲዛይኖችን ነው የምንሰራውና እነዛም ላይ ላፕቶፖቻችን ጥሩ መሆን አለባቸው እንዳልከው እሺ ይሄንን ላፕቶፕ በአማራጭ ብናይ ምናልባት ከማርኩ አንጻር ዴል ማክ ምን እንላቸዋሉና የቶቹን ነው የምትይዙት እኛ ሁሉንም እንይዛለን ግን ብዙ ክላይንቶች የሚፈልጉት እና አሁን ላይ ማርኬት ላይ እንደልብ የሚገኘው HP ነው ካክሰሰሪ አንጻር ሪፕሌስመንት ብዙ ነገሮች ስክሪኑ ኪቦርዱ ባትሪ ኤቭሪቲንግ ሪፕሌስ ማድረግ ሊኖርብክ ይችላል ኤኒታይም ያኔ በደንብ ማርኬት ላይ አቬሌብል ሆኖ የምታገኘው የHP ቀውችን ነው ኦኬ ይሄ ማለት HP በደንብ ማርኬቱ ላይ ይሰራል ሞር ከሌኒቮ እና ከዴል ወይ ካሰር ወይ ካሰስ HP እኛ ሪኮመንድ እናደርጋለን ኦኬ ተከለ አክሰሰሪው በራሱ ሌላ ጉዳይ ስለሆነ ተለቅ ባሊው በተከለ እሺ እዚህ ጋር ደግሞ ሁለተኛ ሞዴል አለ ይሄንንም ማሳይ ያው ይሄንን ተነግረናቸዋል ክላይንቶቻችን 500 ጂቢ በ8 ጂቢ ራም በኮር i5 HP ነው በ14 ኢንች ስክሪን ነው በጣም ፖርታብል ነው 840 የሚባል ሞዴል ነው ኦኬ ይሄ በፊል ጄኔሬሽን 18500 ብር አለ። እዚሁ በፎር ጄኔሬሽን 640 የሚባል ሞዴል ደግሞ ዝቅ የሚል አለ 17500 ብር ሞር ይደብሉልን ቀርቦ ቢያወሩን ሁሉን እንዳማራጭ እንተናለን። እንደ ሳምፕል ግን ይሄን 840 ሪኮመንድ እናደርጋቸዋለን። በጣም ጥሩ። ከዚህ ዝቅ የሚለው በስንት ነው እናገኘው ማለት ነው? በ17500 ብር 640 የሚባል ሞዴል በተመሳሳይ ጄኔሬሽንና በተመሳሳይ ስፔሲፊኬሽን ኦኬ ሞዴሉ ብቻ ልቀሰላለ በ17500 ብር እናገኛለን። ኦኬ ጥሩ እሺ እሺ እዚህ ጋር ደግሞ ሌላ ያያየን ነው። ይሄ እንደምታዩት በጣም ፖርታብል ነው በጣም ስላይዝሊ ዩዝድ የሚባል ነው ኦልሞስት ኒው ማለት ይቻላል በጣም ጥሩ ኮንዲሽን ላይ የሚገኝ ላፕቶፕ ነው በዛ ላይ ላያያዝ በጣም ፖርታብል ነው ስፔሲፊኬሽኑ በጣም ከፍተኛ ነው ኦኬ እንደምናየው ኮር i5 ነው 6 ጄኔሬሽን ነው ኦኬ 1 ቴራባይት ሃርድ ዲስክ በ8 ጂቢ ራም ነው በ 2.5 ፕሮሰሰር ስፒድ ነው ኦኬ በጣም ፖርታብል ነው ይሄ እኛ ጋር 25000 ብር ያገኙታል በ25000 ብር ማለት ነው ኦኬ እሺ በዚህና በዛኛው ላፕቶፕ መካከለ ያለው ልዩነት ምንድነው ቤዚካሊ በዚህና በዚህ መሃል ያለው ልዩነት የጄኔሬሽን ነው እሺ ይሄ 4 ጄኔሬሽን ነው ይሄ 6 ጄኔሬሽን ነው የሁለት ጄኔሬሽን ካላ በተጨማሪ ደግሞ ስፔሲፊኬሽንም ልዩነት አለ ቀደም እንዳትረዳዋቸው ይሄ 500 ጂቢ ሃርድ ዲስክ ነው ኦኬ ይሄ ደግሞ 1 ቴራባይት ነው ኖርማሊ ስቶሬጅ በደንብ ሚል ሰው ፕላስ ደግሞ ጄኔሬሽኑን ከፍ ማለቱን የሚፈልግ ሰው ከዚህ ልቅ ይሄንን ምርጫ ያደርጋል ግን ደግሞ በፍላሾች ወይ በሃርድ ዲስክ
پرسنال فایل چین میاد چلالو میلسو امیس ما تو جی بیار دستم بات ام بگیر. اوکی بات ام ترو سازی هی آن دنیا جنریشن ولی دنیا استوریجو لیون نتون فایل. بچه ماری دمو یه بودیم مورو باتو دمو کلینیاو ای بات آمیت شالانو باکو سیلفر نو بات آم کلینو بات آم امرال ای دمو و دبلاک ای دنو جرباو مور کاوبتم کس ka generation, minum ka specification mantar, sementara bau jisri, ya tshalan. Beram teru. Okay, ini nengkalan, ini nrasun model menal watson, lekik kedemen dalkan, amara jinorana. Ini rasun model, be six generation, one terabyte hard disk, bed jibiran, besar besar bala. Besar besar. Ini hamish berseun, ya nyaw, hasil si amis matobar magnet tshalan. Betam sasa specification, gun betalaiya model. بثلاجة موديل. فزي موديل ونشوف تبى مادرة واقعًا كان نسأل. واقع ميلمات المادرة كتير. مهتم ترو أشي. هي ننقلن زي كده موديل لابتوب. باتش أماري إيه سبيسكيشن وكفتني أمي بال سبيسكيشن نو. إيد جيريشن نو. أم سالترات إس إس دي نو. إس إس دي بات أم كيتشري دي لك بات أم سبيدال. من دولي جينا تاج إس إس دي نايتش دي. إس إس دي مالت دايركت كبورد كارنو كونيكت ميارجو ويلوت كابل نو. سپیرو بات آم کافته نیانو، آم مثال ترور تیسی سرینو، پلاس دمو، اثرات دیسجی برامو، رام بات آم سپیرو لی بات آم ماتره راگر، رام به بزرگ اتر، تیمپوراری سوریجن دمو هنو، بزرگ سپیسی نورال، بات سپیرو لی بات آم ماتر سلام میادرد، پلاس دمو جنریشنوم ایدز سلام هونه، کافی علی سپیسیکشن می فلگو کلاین تو چاچر، بات آم تمر راج آرام اتر، بات آم پورتابل نو، بات آم وبتهم بتأم كهولو ميتشالو بتأم يامرال بلاس دمو بتأم بودو بتمثل هاي جيريشنو بلاس دمو سوريجنا رامو كليلوش لابتو بوش تقرأ لا كافي علىنا كل بزي ميتانسا واجو سلاسة دشبر سلاسة دشبر أشي من هالوقت بزيو موديل من هالوقت بزيانريشن تمثل هاي هونو يهون أنا جرو تكأيو واجو كان سيميل ميجامر كار بلیو جنریشنو نو بلیو لابتوپ پرو بو کمی بالا مدلال کدام من دلخواه چو نزدی تقریبا لاسوسو میسازیو ایلایت کوش نمیچو پرو بو کوچی کنالی با مدل بیچاره تنش واقع چو زیگیلا بهتر مثلا سای سپسیفیکشن نه بهتر مثلا سای جنریشن بهتر مثلا سای مدل گن پرو بو کنو واقع و سالاسوسی برال سالاسوسی برس اوکی من دنبه ایلایت نه به پرو بو کمی کاکلیالو لیونت ایلایت بو بات آم تینه مونه نه CD درایف نام انتخاب ماری ادیشن اوچن کاله متداگم بات آم اسلیم نو اسلیم کامونه نه پلاس دمو سرربانه سمت تربامی تبالو جنریشن مدل واقف سلالچ به بودیو به وسطو بات آم سمت ایلایت وو کیت شالن ایلایت وو کی شالن اوکی مال اس لابتوپ پوچن کلا لابتوپ پوش به نان نزاسر انت لابتوپ ترونو متلو به من دن لابتوپ چه اندیا به پروسسر آچونو پروسسی مادر گاق ما چو بات آم کفتنیا مونا لبته که لابم که تلدمو استوریجال چو جنریشن آچو جنریشنو بات آم کفه بالا کوتار پرایس لیم بلو دیفرانس میام تاو یا جنریشن لیوم ندرو که جنریشن باتش اماری پروسسر نو لیلا خودت تنیا اونگر که پروسسر کتلو دمو رام ناردیسک ماتر ارگان اندال کودامو مدلم بات آم ماتر ارگان پرو بوک لایت بوک نوت بوک پاویلیون منام اینوی میبالو بلو مدلو چالو اندالی هولا باتم سات سپسیفیکیشن بیهونو یا گالیونا تالا چو با مدل آچو بچه سی بات آم تر سر ازی من البته مزیگا دیسپلی لایک هاست که امید ناشر است نه وقتی تو نیا یه نیلر که لابتو پوچ آهنم من البته تکسلت نگرانم متشلات چلابتو پوچ کالو نگران کالو نرم موره لیلا کامله لیلو چون کلاین تو چاچه به میفرلگو سپسیفیکشن آهن این اند سامپل گیلیوم سلام مایه بکان حلو نمرا مسایه اند سامپل آسایه نیچی صورت لابتو بدام شفی بدام واقعچو خزک کتنیا واقع جمع رو خسرا حلت شبر جمع رو اشکه خفتنیا و گیمینگ پاویلیون اسکا نوتبوک، اسکا سراسر سنجو جنریشن رس، بفر لگود سپسیفیکیشن، بفر لگود سوریج، بفر لگود را، بفر لگود جنریشن، ما کربن چلالن. این یان کاربو بیان نگرو، یه لابتو فر لگود هاچون، بدکل، بهت همیت اتای واگانا، کامولو استن نگر، وارن تدونن، مثلت چلالن. بهت هم ترو، کف تنجو یال کن، گیمینگ لابتوپ، بمنی هال برنام نگینم. گیمینگ لابتوپون، با 4GB. اثر سامانه GTX گرافیکس کارت به وان ترابایت SSD هارد دیسک با 32 GB رام لذا آن 32 شبر رال.
اشي انجري عند موتشن ياو كما جمر يا جمر اسكاهم بالو بزو مبرر اي ستهنو اقاوتشن واغا بيشار لم يدكسك يالو اقاوتشو ني لابتوب بوش من عينت اندونو مي يبررحلنو منالبات لبي سوتشاتشن غلص يهون زند لابتوبوتشن سنمرت كمن انصار نو ممرت يالبن لابتوبوش مجمر يا كما غلاتاش بفيت ما درغ يالبن لمن بيربز نو مغلاو نو اسو بتا ما تار يالغال مكنياتو كلقتهنيا جمر كفتهنيا لابتوبوتش يراساچو اقم اللهچو بلال دمو يراسا ያቸው ፐርፐዝ አላቸው የሚሰሩበት ለማንበቢያ ወር ደሞ ለኦፊስ ስራዎች ቀለል ላሉ ስራዎች ምን ተጠቀምበት ከሆነ ስፔሲፊኬሽን ወረድ ያለም ቢሆን ባትሪ ላይፉ ጥሩ ሆኖ እሱ ሪኮመንድ ይደረጋል ለግራፊክ ዲዛይን ምናምን ምን ተጠቀምበት ከሆነ ደሞ ለዲዛይን ለመስራት ምናምን ምን ተጠቀም ከሆነ ስፔሲፊኬሽኑ ከፍ ብሎ ግራፊክስ ካርዱ ሃርድ ዲስኩም በሲሲዲ ሆኖ ግራፊክስ ካርድም ዴዲኬትድ ኑሮት بنጠቀም ለሬንደሪንግም ለብዙ ስራዎችም ይጠቅማል። ኦኬ በጣም ጥሩ። እሺ ሌላኛው እንግዲህ የሚመለከቱን ቤተሰቦቻችን ከተለያየ ቦታ ላይ ነው እና የሚመለከቱ ትክክ ምናልባትም በውጪ ያሉ በውጪ ሆነው እዚህ ላለ ቤተሰብ መግዛት የሚፈልጉ ክፍለ ሀገር ያሉ በክፍለ ሀገር ሆነው ይሄንን ቪዲዮ አይተው መግዛት ለሚፈልጉ ምን አይነት አማራጭ ነው ያላችሁ? ላፕቶፖቹ ኖርማሊ ደውለው ቢነግሩን የሚፈልጉትን ስፔሲፊኬሽን እሱ ላይ ፎከስ አርገን ዲቴል እናስረዳቸዋለን ግን አሁን ጀነራል አርገን እንትል ኤክስፒሪየንስ እናረጋላቸው ላፕቶፑ ከሁለት አመት ወስተና ጋር ስፔሻሊ ላፕቶፕ በጣም መሰረታዊ ነገር ባትሪ ነው ከባትሪ ውጪ ሌሎች ሃርድ ዲስኮች ዲቫይሶቹ ብራንድ መሆን አለባቸው ከባትሪ ጋርና ከሌሎች ሃርድዌር ፓርቶች ጋር የሁለት አመት ወስተና ሰጥተናቸው የትኛውን ቦታ የመላክ ችግር የለብን። ኦኬ ባትሪንም ጋራንቲ አረጋላችሁ ማለት ነው? ባትሪንም ወስተና እንሰጣለን ከባትሪ በተጨማሪ ሌሎች ሃርድዌር ዲቫይሶች ካጠቃቀም ችግር የመጣ ወይ ከስብራት ወይ ከውሃ መፍሰስ ምናምን ካጠቃቀም ችግር ከሚመጣው ችግር ውጪ ለሁሉም ነገር ሙሉ ወስተና እንሰጣለን ከስብራትና ካጠቃቀም ችግር ከሚመጣው ችግር ውጪ። በጣም ጥሩ። እሺ እናመሰግናለን። እንግዲህ ምናልባትም በስተመጨረሻ ለቤተሰቦቻችን ሊያገኙአችሁ እንዲችሉ አድራሻችሁንና ስልክ ቁጥራችሁን ብትነግሩ። አድራሻችን ሜክሲኮ ወደ ቀራ በሚወስደው መንገድ ንፋስል ቀላ ፋብሪካ ፊት ለፊት ነው። አይመን ኮሜርሻል ሴንተር። ስልክ ቁጥራችን 0912353785 ብትደውሉ ታገኙናላችሁ። በጣም ጥሩ እናመሰግናለን። እሺ አመሰግናለሁ። እንግዲህ ተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንዳያችሁት ላፕቶፖችን ለመቃኘት ሞክረናል። እነዚህ ላፕቶፖች እንግዲህ ቀለል ያሉ በቀላሉ ይዘናቸው ወደ ፈለግንበት ቦታ ልንንቀሳቀስም እንችልባቸውን አይነት ላፕቶፖች ነው። ለወንድም ለሴትም ምቹ የሚባሉ አይነት ላፕቶፖች ነው ልናሳያችሁ ይቻላል። እነዚህ እዚህ ጋር የተጠቀሱት ጥቂቶቹ ናቸው። ስለዚህ ቤቱ ላይ መጣችሁ የምትፈልጉት አይነት ላፕቶፖች ጠይቋቸው እነሱም ያቀርቡላችኋል ማለት ነው። ይሄን የመሰለ ፕሮግራም ወድናንተ ስናቀርብ ነበር። እንግዲህ የስለ ቢዝነስ ሚዲያ ሰብስክራይብ በማድረግ እንደነ ተቃሚ መረጃን በነፃ እንድትገበዩ ከወዲሁም ጋብዛችኋለን። ይሄን የመሰለ ፕሮግራም ወድናንተ ሳቀርብ የነበርኩት እኔ መስከሌ ጎበና ካሜራማናችን ነውላ አብሮን ነበር። አብራችሁ ስለቆያችሁ አመሰግናለሁ። ስቆል ለመግባባት ሳይሳቀቁ ለመሳቅ የውስጥ ደስታችን ንጽብራቅ የሆነውን የትርሳችንን ጤና መጠበቅ የአይምሮአችንን ጤና መጠበቅ ነውና ጊዜ የማይሰጠውን አንገብጋቢ የትርሰመም ጊዜ ሰጥተኑና ከሙ ለሰራተኞች ዱብ ያገልግሎት አዘጋጅተናል። እርሶ ይዳኑልን እንጂ ቀስ ብለው ይከፍሉናል። ለተማሪዎች ለቤተሰብና በግሩፕ ለምትመጡ ለየት ያለ ፓኬጅ አለን። የምንሰጣቸው አገልግሎቶች ያበቃቀል ችግር ያለባቸውን ጥርሶች በብሬስ ማስተካከል፣ የጥርስ እጥበት፣ የጥርስ ማንጣት ወይም ደግሞ ብሊቺንግ፣ የጥርስ ተከላ አገልግሎት፣ በኢምፕላንት፣ በሴራሚክ፣ በክሮሞ ኮባልት፣ በአክሪሊክ ጥርስና ዚኮሪያል መትከል፣ በተጨማሪም ደግሞ የድድ ህክምና፣ የተቦረቦረ ጥርስ ሙሌትና የኤክስሬ አገልግሎት እንሰጣለን። ማቴ ልዩ የጥርስ ህክምና ክሊኒክ። አድራሻችን መድኃኒዓለም ፍላንስ ማርታንዛ አጠገብ ጌትማር ህንፃ ሁለተኛ ፎቅ። ስልክ 0966444400 ወይ ደግሞ 0938599913 ማቲ ልዩ የጥርስ ህክምና ክሊኒክ።